ሰኔ 22 2012 ዓ.ም ምረት አርቲስት ሃጫሉ ሁንዴሳ መገደሉን ተከትሎ በተለያዩ የኦሮሚያ አካባቢዎች በተነሱ ረብሻዎች 123 ሰዎች ሲገደሉ ከ500 የማያንሱ የአካል ጉዳት እንደደረሰባቸውና ወደ 6500 የሚጠጉ መፈናቀላቸውን ዋና ኮሚሽነር ዶክተር ዳንኤል በቀለ ተናግሯል። አያይዘውም በጩቤ በድንጋይ በእሳት በኤሌክትሪክ ገመድ በዱላ በዶማ በገጀራና በመጥረቢያ ጭምር በመጠቀም ሰዎችን ደብድበዋል። የአካል ጉዳት አድርሰዋል። ፍጹም ግፍና ጭካኔ በተሞላበት ሁኔታ በማሰቃየትና አንዳንድ ጊዜም በማረድ ጭምር ሰዎችን በግፍ ገድለዋል። አጥቂዎቹ ሰዎችና ቡድኖች የነዋሪዎችን ቤት በመስበርና በመግባት ከፊሎቹን በየቤታቸው ከፊሎቹን ደግሞ ከቤታቸው አስገድዶ በማውጣት በመንገድ ላይ ገድለዋቸዋል። ሬሳቸውንም በመሬት ላይ በመጎተትና በጎዳና ላይ በመጣል አስከሬናቸው ለሰዓታት ሳይነሳ በየጎዳናው ላይ ወድቆ እንዲቆይ አድርገዋል። በግጭት ወቅት የጸጥታ ኃይሎች ሚና በተመለከተ ኮሚሽኑ በምርመራ የደረሰበትን አስመልክተው ዶክተር ዳንኤል ተከታይን ብለዋል። በተወሰኑ አካባቢዎች የጸጥታ ኃይሉ ቅድመ ዝግጅት በማድረጉ ጉዳቱን ለመከላከል ወይም ለማስቆም ወይም ለመቀነስ ተችሏል። በአንጻሩ የጸጥታ ኃይሉ የጸጥታ አካሉ የወንጀል መከላከል ወይም የማስቆም አቅምና ዝግጁነት ዝቅተኛ በነበረባቸው አካባቢዎች ግን በተለይም ከዚያ አንጻር በባቱ በሻሸመኔ በጭሮ በሃሮማያ በወሊሶ በአዳማ በጎባ በአርሲ ነገሌ እና በአርሲ ሮቤ እንዲሁም በዴራ በአዳባ በአጋርፋ በኮፈሌ በጀጁ እና በኢተያ እጅግ ከፍተኛ ጉዳት ደርሷል። እነዚህ ከፍተኛ ጉዳት በደረሰባቸው አካባቢዎች ጥቃት በሚፈጸምበት ወቅት የአካባቢው ህዝብና ተጎጂዎች ለየአካባቢው አስተዳደርና ለጸጥታ አካላት በተደጋጋሚ እርዳታ ቢጠይቁም አዎንታዊ ምላሽ አለማግኘታቸውን ይልቁንም ከተወሰኑት የጸጥታ አካል አባሎች በበላይ አካል አልታዘዝንም፣ የግለሰብ ንብረት ጠብቁ አልተባልንም፣ የምንጠብቀው የመንግስትን የልማት ተቋሞችን ነው እንደ ባንኮችን ወይም ደግሞ የሃይማኖት ተቋማትን ነው በማለት ምላሽ ሲሰጧቸው እንደነበረ ለኮሚሽኑ ገልጸዋል። በግጭቱ ስለደረሰው ዝርዝር ጉዳቶችና በፌደራልና በኦሮሚያ መንግስታት ሊደረጉ ስለሚገባቸው ምክረ ሐሳቦችም በተለያዩ የስራ ኃላፊዎች ማብራሪያ ተሰጥቷል። ኮሚሽኑ በተለያዩ ጊዜያቶች ሪፖርቶች ያወጣል። የተጠያቂነት ጉዳይ ግን እዚህ ግባ የሚባል አይደለም። አቃቤ ሕግ የእናንተን ሪፖርት እንደ ግብአት ሲጠቀም አይስተዋልም። ይህ ለምን ሆነ? ተብሎ ከዲዳብሊው ለቀረበ ጥያቄ የሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል ተከታዩን መልሷል። ሌላው አይ ቲንክ ዮሐንስ መሰለኝ ከዶቼ ቬለ ያነሳው ተጠያቂነትን ለማረጋገጥ የሚደረገውን ጥረት በሚመለከት ይህ በኢትዮጵያ የወንጀል ፍትህ አስተዳደር ታሪክ በተለይም ደግሞ በኢትዮጵያ የቅርብ ፖለቲካ ታሪክ አንዱ ችግር ሆኖ የቆየ ጉዳይ ነው። ምክንያቱም ብዙ አይነት የሰብአዊ መብት ጥሰቶች ይፈጸሙና የአጥፊዎችን የህግ ተጠያቂነት ማረጋገጥ በሚመለከት ደካማ ነበረ የፖለቲካ ታሪካችን፣ የፍትህ አስተዳደራችን። አሁን በተወሰነ መጠን ትንሽ የመሻሻል እርምጃ እያሳየ ቢሆንም ገና እጅግ በጣም ረጅም ርቀት ይቀረናል። ስለዚህ ተስፋ የምናደርገው የምናምነው እኛም በምናካሄደው ምርመራ በሚገኙት መረጃዎች መሰረት ከዚህም በተጨማሪ ደግሞ ፖሊስና አቃቤ ሕግ በሚያካሄዱት የወንጀል ምርመራ መሰረት የአጥፊዎች ተጠያቂነት መረጋገጥ አለበት። የአጥፊዎች ተጠያቂነትን ማረጋገጥ ካልቻልን የወንጀል እና የሰብአዊ መብት ጥሰት ሳይክል ታሪክ አይቋረጥም ማለት ነው። ስለዚህ ይህንን አበክረን የምንሰራበት ነው። ጉዳዩ ከሚመለከታቸው ወገኖችም ጋራ በቅርበት ክትትል የምናደርግበት ነው። ለዲደብሊው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም